በስማብ ወል ወንፈስ ቅዱስ አዱ አምላክ አሜን። ሐዋሳ ትጓኑ ማክርት አባል ነኝ። ጊዮርጊስ ጽዋ ማህበር ስሜ ወልደትንሣይ። ምስክርነት የሚሰጠው በመጀመሪያ እንደተመዘገብኩኝ ሳለ ምንም መልእክታቱን ሳላዳምጥ ነበር በእምነት የተመዘገብኩኝ። ከተመዘገብኩኝ በኋላ መልእክታቱን ማድመጥ ጀመርኩ። ሳዳምጥ ግራ ይገባኝ ነበር። እንዴት ይሄ ሊሆን ይችላል? እኔስ እንዴት ሊመረጥ ይችላል? እዚህ ውስጥ ላኔ ኃጢአተኛ ነኝ በማለት በጣም ነበር ከራሴ ጋር ሟገት ነበር። ከለታት አንድ ቀን ማታ ላድምጬ ተኛሁኝ ማለት ነው። ተኝቼ ያለሁኝ ህልም አያለሁኝ። ህልሜ ወላጆቼ ከክፍለ ሀገር ነው የሚኖሩ። ከክፍለ ሀገር እኔን ለመጠየቅ እመጣለሁ። ባለቤቴ ወልዳ ለመጠየቅ እመጣለሁ። አንድ ክፍል ቤት ላይ የትስ ያድራሉ እነዚህ እንግዶች? የት ያድራሉ? ግራ ገብቶኝ ደሞ ብርም የለኝም። ምንድነው እንግድነታቸውስ እንዴት ነው የሚቀበለው ብዬ በጣም ግራ ተጋብቼ ሳለሁኝ ውጪ ወጣና ድንጋይ ላይ ቁጭ ላለሁኝ። ድንጋይ ላይ ቁጭ ብዬ ሳለሁኝ ሶስት ልጆች ይመጣሉ። በአይን የማውቃቸው ይመስለኛል። ሶስቱም መተከዘን አይተው ምን ሆነ ነው እናን በማለት ናባ ከናን ብሉኝ ይዞኝ ይሄዳሉ። የነ አንድ ግሮሰሪ ወስቱኝና ግሮሰሪ ላይ ቢራ መጠጣት እንጀምራለን። እየጠጣን እየጠጣን አንድ ከሶስቱ አንዱ ዘፈን ማውጣት ይጀምራል። ከዛ መጨፈር ይጀምራሉ። ስራሳቸው ይጨፍራሉ። እኔ መለከታቸዋለሁ። አልጨፈርም፣ ምንም አይደለም። እነሱ ነው የሚመለከተው። መጨረሻ ላይ የሰከሩ ሲመጡ ጠርሙስ መወራወር ጀምራሉ። አንዱ የወረወረው ጠርሙስ እሳት እየሆነ ይበላዋል። ሌላም ጠርሙስ ሲወረውር ጠርሙሱ እሳት እየሆነ ሁሉንም ግሮሶሪ አስተናጋጁንም ከኔ ጋር የነበሩትን ሆቴሉ ውስጥ ያሉት ግሮሶሪው ላይ ያሉትን ሁሉም እሳቱ ይበላቸዋል። እኔ ብቻዬን እቀራለሁ መሃል ላይ ሁሉም ያልቁና በጣም ደነገጥኩኝ። በድንጋጤ ወደ ቤት እመጣለሁ። ወደ ቤት ሲመለስ የመጀመሪያው ሐሳብ ውስጤ ላይ ስለነበረ ወይን እንግዶችስ ቤት ላይ እንዴት ሆነው ይሁኑ በማለት በሐሳብ ነው በጭንቀት ወደ ቤቴ እመለሳለሁ። ስመለስ ቤት ገባሁኝ። ሲገባ ቤቴ አንድ ክፍል ነበረው። በጣም ብዙ ክፍል ሆነው አያለሁኝ። ለኔ ነጭ በነጭ ተነጥፎልኝ ባለቤቴ ና ረፍት አድርግ እንጂ ምናም ትለኛለች። እንዴ እንግዶችስ? እንግዶች አንድ ክፍል ላይ አርፈዋል። ልጆችስ? ልጆችም ከዛኛው ክፍል ላይ አርፈዋል። በጣም ደስ ብሎኝ ተኛሁኝ። ከእንቅልፌ ስነቃ ያየሁት ህልም እኔ ህልሙን የተረዳሁኝ ምንድነው የነበርኩበት አሁን ጥርጣሬ ነበረኝ። ይሄ ሁሉ ለኔ እንዴት ሊደረግልኝ ይችላል? ጥርጣሬ ነው። ሲጠራጠር ነው ይሄን ህልምን ያየሁኝ። እና የነበርኩበትን ቦታ ነው የሚያሳየኝ። ከነበርኩበት ደግሞ እግዚአብሔር ሲያወጣኝና አውጥቶኝ ደግሞ መልካሙ ስፍራ ላይ ሲያኖረኝ አየሁኝ ማለት ነው። ከዛ ቀን ያ የሆነው የዛሬ አመት አካባቢ ነው። አመት አካባቢ ነው ያ የሆነው። እኔ የተረዳሁኝ ምንድነው በቃ ሙሉ እምነት አደረብኝ ውስጤ ላይ። ምክንያቱም ለእግዚአብሔር ይቻለዋል ማውጣት ይችላል የሚለው ነገር ወስኜ በእምነት እስካሁን በጽናት ምንም ቅንጣትም ያህል ሳልጠራጠር በእምነት ጸንቼ አለሁኝ። እና ሁለተኛ ምስክርነት ደግሞ አባቴ ታሟል እና ሳታየው ሳይሞት መጥተት ይኸው ምናምን ይሉኝና ይደውላሉ። በድንጋጤ ሄዳለሁኝ። ሲሄድ አባቴ ደክመዋል፣ በጣም የሌላ አሞታል። አሞት ሳለ እና ሆስፒታል መሄድ አለ እኔ መሄድ አልፈልግም፣ ማረፍ ነው የምፈልገው። በቃ በጣም ከመድከም የተነሳ በቃ ምንም ሕክምና ሁሉ እምቢ ብሏቸው ነበር። እኔ ሄድኩኝ። ሲሄድ ምንም መናገርም አይችልም፣ በጣም ደክመዋል። ሐኪም ቤት ልውሰድህ ብዬ በግድ ይዤ ሄዳለሁኝ። በሁለተኛው ቀን
ዋቻሙ የሚባል ክሊኒክ የግል ተለክ ክሊኒክ ነው እዛ ይዤው ሄዳለሁኝ እዛ ጧት ያስገባሁት 8 ሰዓት ድረስ ምርመራ ሲያደርጉ የተለያየ ምርመራ መጨረሻ ላይ ሪፈር ይጽፉልኛል ወደ ወራቢ ስልጤ ዞን ማን ነው ሪፈር ተጽፎልኝ መኪና የቤተሰብ ነበር በነሱ መኪና ላይ ዘነው ወራቢ እንሄዳለን ወራቢ ስንገባ ኳራንቲን ነው የተላካችሁ ሪፈሩ ላይ ኳራንቲን ነው ለካ ይላኩኛ አላየነውም ነበር ኳራንቲን ነው ኮቪድ ነው ብለውት ማን ነው እዛ ምርመራ ሲያደርጉ ደግሞ ሙቀቱ መጣን አይና ላሳይም ግን እዚ ኳራንቲን ከገባ ብዙ ሰው ስላለ ላይወጣ ይችላል እድሚያቸውም ስለገፋ ላይወጡ ስለሚችሉ በግል ኳራንቲን ከአንድ ክፍል ላይ ለምን አታረጉም ስሉ እኔም በድንጋጤ አረ እንችላለን ችግር የለውም በማለት ጠየቅኳቸው ይዘናቸው ቶሎ ይዘ አንድ ዶክተር ቶሎ ከዚህ ይዘ ውጣ እዚ ካለ ኳራንቲን ከገቡ ሰዎች ጋር አንድ ላይ ከሆኑ መሞታቸው ነው አለ በድንጋጤ ቶሎ ተመልሰን ወደ ዋቸሞ ሆሳና ማነው አድያ ዞን ይዘናቸው እንሄዳለን ተመለሰን እዛ ማታ አንድ እህቴ እዛ ምትኖራለች ሆሳና ላይ እዛ እሷ ቤት ተሳረፍናቸው በጣም ተደናገጥኩኝ ሁለት ቦታ ላይ ዋቸሞ ክሊኒክም መፍትሄ አላገኘንም እዛም ሄደን እንደዛ አሉን በጣም ተደናግጬ ማታ ላይ 9 ሰዓት ጸሎት መተሳሰብ ላይ ተነስቼ ጸለይኩኝ ከጸለይኩኝ በኋላ እሄን ምስክርነት እኔ መስክራለሁ እግዚአብሔር እኔ ይሄን መታወቂያን ግንባሩ ላይ አርጌ ነው ጸሎት አረኩት ይሄ መታወቂያ ኃይል አለው ለአገልግሎት ነው ተሰጠኝ ይሄም ያገልግሎት አንዱም ሊሆን ይችላል እኔ አምናለሁኝ ሄጄ መስክራለሁኝ እግዚአብሔር ሆይ ይሄን ተአምር አንተ ስራልኝ ብዬ ጸሎት አረኩኝ አባቴ ጸሎት አርጌ ተኛሁኝ ጧት ሲነጋ ወደ ሌላ ተለከ ክሊኒክ ወሰንም ሆስፒታልም ኮቪድ ነው ብሎ እንተን ሊሉ ስለሚችሉ ብለን ሌላ አንስተኛ ክሊኒክ ወሰን ይገል ወስተናቸው እዛ ስናሳክም ሲመረመሩ ታይፎይድ ሆኖ ተገኘ በጣም ተገረምኩኝ ታራ ታይፎይድ ሆኖ ከዛ ህክምናቸውን ጨርሶ አሁን ድኖአሉ እና ምስክርና ያ የሆነው የዛሬ 5 ወር አካባቢ ነው ሶስተኛ ምስክርነት ደግሞ ከቤተሰብ ተመልሼ ሲመጣ እናቴም ታማለች እና እናቴም ደግሞ ማጽን ካንሰር ሆኖባት ጨረር ምናም ሲሏት አይ በጸበል ትድናለች ጸበልን ወስታለን በጨረር አናስነካም ብለን ወደ ሾንኮራ ዮሐንስ ጸበል ነው ያለችው እሷም ጋር ሲሄድ አባቴም ጋር ሄጄ ሲመጣ ቤተሰቤ ደግሞ ሐዋሳ ነው ያሉ እኔ ደግሞ በስራ ሌላ ሀገር ነው የሚኖረው መሀል ላይ በቃ በጣም ተቸገርኩኝ ተቸግሬ ስራ ደሞ ወደ ስራ ቦታ ሲመለስ ስራም በጣም እንደ ድሮ ማስራዎችም ክፍተት ፈጠሩብኝ በጣም ተቸገርኩኝ እና በጣም አለቅሳለሁ እና ለማንም አልናገርም አልቅሼ ምነግረው ግን ለእግዚአብሔር ነው እና በተኛሁበት ብዙ ነገሮችን ያረጋልኝ ነበር በራእይ ላይ በብዙ ነገር ያጽናናኝ ነበር ከለታት አንድ ቀን ጣም የሌለ ከፍቶኝ ባል በከፋይን ቀን ነበር ተኛሁኝ ለሊትል ሜ ላይ ጽዋ ማህበር በታራታራ በቤት ማውጣት ጀምረናል ማለት ነው ከማህበርተኞቼ ጋር የኔ ታራ ሆነው እኔ ቤት ላይ ማህበር አውጥቼ ቤቴ ጥልቅ ግቢ ሆኗል አሁንም ና ማህበር አውጥተን ምገር ማህበሩም አድጎ በቃ ሁሉም ነገር አለ ሁሉም ይበላም ተጣም በቃ እንደ አባቶች እንደ ቀድሞ አባቶች ማህበር ነበር ያወጣው ነው ያወጣውት ሁሉም ነገር ከዛ በጸሎት ተዘግቶ ጽዋ ማህበርተኞችን ሸኝቼ ሲመለስ ሸኝቻቸው ከጸሎት መልስ ሸኝዋቸው ሸኝቼ ሲመለስ ሙሉ ግቢ ላይ ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ብርሃን መጋረጃው ግቢው ሙሉ ኢትዮጵያ ዓለም ብርሃን የሚል መልክ አይሁኝ መጋረጃዎች ሁሉ መጋረጃዎች የብረንዳውም የቤቱም መጋረጃዎች ተቀላላ እቤቴ ላይ ደግሞ ብዙ እንግዳ ጎረቤቱ ምኑምኑ የበላ የተደሰተ ተመለከትኩኝ እና ሲጀመርም እኔ በመጀመሪያ ሊጠክስ ሞክር ያለውኝ ምንም ጥርጣሬ የለኝም ምንም ማል ጥርጣሬ የለኝም አምናለሁኝ ሁሉም ነገር እንደሚሆን አምንም ነበር አሁንም አምናለሁኝ
አንዳንድ ፈተናዎች ኢትዮጵያ ዓለም ብርሃን ቤተሰቦች ላይ አሉ። ያ ፈተናዎች እኛን ሊያጸኑን ነው። ግን አሳልፎን የሚሰጡን ፈተና አይደለም። እንበርታ እላለሁኝ። ምን አልባት ለጽናት ከሆነ በሚል ነው። ወለድ ደሞ ቃል እንደገባሁኝ መሰከራለሁ አልኩኝ። ቃልን ለመፈጸም ያህል ነው። ሳልመሰክር በመቆየቴ ይቅርታ ጠይቃለሁኝ። እግዚአብሔር ስጠልን። አመሰግናለሁ።